ምዕራባውያንና ሚዲያዎቻቸው በሁሉም መስክ ኢትዮጵያን ለማንበርከክ የሚያደርጉት ጫና አሁንም ተጠናክሯል። ይበልጥ ደግሞ በዚህ ሰሞን ልዩ የማጥቂያ ስልቶቻቸውን እየተጠቀሙ በየሚዲያዎቻቸው ኢትዮጵያ ላይ ዘመቻ ከፍተዋል። የእዝ ማዕከሉን ከዋሽንግተን ያደረገው የተቀናጀው የሚዲያ ዘመቻ በተለይም ባለፉት 3 ቀናት በርትቷል። የምዕራባውያን ሚዲያዎች የገጽ ሽፋኖቻቸውና የአየር ሰዓታቸውን ከወትሮ እጅግ በተለየ በኢትዮጵያ እየተካሄደ ባለው ጦርነት ላይ አውለውታል። በኢትዮጵያ ወቅታዊ ሁኔታ ላይ አተኩረው በእንግሊዝኛ ቋንቋ የተሰራጩ አብዛኞቹ ዘገባዎችን በተለይም ባለፉት 3 ቀናት የኢትዮጵያ ጦርነት ላይ ትኩረታቸውን አድርገዋል። እነዚህ ሚዲያዎች አብላጫ ዘገባዎቻቸው የምዕራብ ሀገራት በያዙት አቋም ቅርጽ የተቃኘና ፖለቲካዊ ግባቸውን ያነገበ ነው። Government factions are signing their commitment to an alliance, posing a new challenge for Prime Minister Abiy Ahmed. The allied group will include the Tigray People's Liberation Front, who have been fighting the government in a year-long conflict. የነዚህ ሚዲያዎች ዘገባ በዜና በትንታኔ እንዲሁም በውይይት መልክ የቀረቡ ሲሆን በተንቀሳቃሽ ምስል በፎቶዎች እንዲሁም በግራፊክስ የታገዙ ናቸው። ከዚህ ቁጥር ቀላል የማይባሉ የቲቪ ዘገባዎች እስከ 35 ደቂቃ ድረስ ሰፋፊ የአየር ሰዓት የተሰጣቸው ናቸው። የሚዲያዎቹ ዘገባ ይዘታቸው ደግሞ የኢትዮጵያ መንግስትን በዳይ እንደሆነ፣ የህዋት ኃይልን ደግሞ ተበዳይ እንደሆነ ማስመሰል፣ የማዕከላዊ መንግስቱ ሊወድቅ እንደሆነ ማስመሰል፣ በመንግስት አመራሮች እንዲሁም በሰራዊቱ መካከል አለመተማመንን መፍጠር፣ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ቀሪ አማራጮችን እንዲጠቀም ማድረግ፣ በኢትዮጵያ መንግስትና በህዝቡ ላይ የስነ ልቦና መታወክ መፍጠር፣ አዲስ አበባ በጦርነቱ የተከበበች ከተማ ማስመሰል፣ እንዲሁም በአዲስ አበባ ተቀማጭ የሆኑ የውጭ ማህበረሰቦች ኢትዮጵያን ለቀው እንዲወጡ ግፊት መፍጠር ናቸው። የተቀናጀውን ጸረ ኢትዮጵያ የመረጃ ጦርነቱን እየመሩ ያሉት በዋናነት 5 ሚዲያዎች ሲሆኑ CNN, BBC, Al Jazeera, France 24 እንዲሁም Associated Press ናቸው። እነዚህ ሚዲያዎች ባለፉት 3 ቀናት ከፍተኛ ቁጥር ያለው ዘገባን በኢትዮጵያ ጉዳይ ላይ ያቀረቡ ናቸው። ከሚዲያዎቹ ድረገጽ በተገኙ መረጃዎች መሰረት 5ቱ ሚዲያዎች በያዝነው ሳምንት ከሮብ ጀምሮ እስከ ትላንት ከሰዓት ድረስ በጠቅላላው 72 ዘገባዎችን በኢትዮጵያ ወቅታዊ ጉዳይ ዙሪያ አቅርበዋል። የዘገባቸው ቁጥር በኢትዮጵያ ላይ የከፈቱት የዘመቻ መጠን ምን ያህል እንደሆነ በትንሹ የሚያሳይ ነው። ለአብነትም መቀመጫውን አሜሪካ ላይ ያደረገው CNN የተባለው የቴሌቪዥን ጣቢያ ኢትዮጵያን በተመለከተ ሐሰተኛ መረጃ እያወጣ ይገኛል። ይህ የቴሌቪዥን ጣቢያ ኢትዮጵያን በተመለከተ ተደጋጋሚ ዘገባዎችን እየሰራ ቢገኝም የሚሰራቸው ዘገባዎች በትክክለኛ መረጃ ላይ ያልተመሰረቱ፣ ሐሰተኛ፣ የተዛቡና ሚዛናዊነት የጎደላቸው እንደሆኑ ተጠቅሟል። የቴክኖሎጂ አማካሪና ስትራቴጂስት የሆነው ጋዜጠኛ ሰለሞን ካሳ በማህበራዊ ትስስር ገጹ ላይ ይፋ እንዳደረገው CNN በኢትዮጵያ ስላለው ግጭት በሰራው አንድ ዘገባ ላይ ሐሰተኛ ምስል መጠቀሙን አጋልጧል። ምንም ነገር ተሸሽጎ ለዘላለም አይቆይም በሚለው መርሁ የሚታወቀው ኡጋንዳዊ ጋዜጠኛ ዳንኤል ሉታያ በበኩሉ ወደ ኢትዮጵያ ከማቅናቱ በፊት የCNN ዘገባዎችን ተመልክቶ እንደነበር ገልጾ በዘገባው መሰረት ኢትዮጵያ ወደ ለየለት የጦር ቀጠና እየገባች እንደሆነ ተሰምቶት እንደነበር በትዊተር ገጹ አስነብቧል። ነገር ግን ኢትዮጵያ ሲደርስ ያጋጠመው የCNN ዘገባ ከፈጠረበት ምስል ተቃራኒ እንደሆነ ገልጿል። እነዚህ የምዕራባውያን ሚዲያዎች እንዲህ ያሉ ይዘት ያላቸው መልእክቶችን በተናበበ መልኩ ቀርጸው በከፍተኛ መጠን በማሰራጨት የወሬ ገበያውን ለመቆጣጠር እየሰሩ ይገኛሉ። እነዚህ ሚዲያዎች የሚፈልጉትን ጉዳይ ደጋግመው በመዘገብ የዓለምን እይታ ወደሚፈልጉት ጉዳይ ማምጣት፣ ከዚያም በፍላጎታቸው ልክ ውሳኔ ማስወሰን ነው። አንገብጋቢው ጥያቄ እንዲህ ያለውን ዓለም አቀፍ የመረጃ ውጊያ ኢትዮጵያውያን እንዴት ይከላከሉታል የሚለው ነው።